ሰላም ጤና ይስጥልን እንዴት ናችሁ? ዛሬ ደግሞ አዲስ ዲያሎግ ይዤላችሁ መጥቻለሁ። እዚህ ዲያሎግ እንግዲህ ኮንቨርሴሽን ነው። ዳዊትና አለሙ የሚያደርጉትን ቃለ ምልልስ ነው ይዤላችሁ የመጣሁት። በዚህ ሴንቴንስ እንግዲህ በዚህ ዲያሎግ እንግዲህ እያንዳንዱ ሴንቴንስ ምን እንደሚመስል ግራማቲካሊ እናያለን። አዳዲስ ወርዶችንም እነሱንም እናያለን ማለት ነው። ስለዚህ ቃለ ምልልሱ የሚያደርጉት ዳዊትና አለሙ ነው። እንግዲህ ወደ ዲያሎግ እንሂድ። ዳዊት እንግዲህ የሚጀምረው ሃይ ብሎ ጥያቄ በመጠየቅ ነው። ዳዊት ሃይ ዲድ ዩ ሲ አበበ? ዳዊት ሰላም አበበን አይተኸዋል? ዳዊት ሃይ ዲድ ዩ ሲ አበበ? ዳዊት ሰላም አበበን አይተኸዋል አለው። ስለዚህ ዲድ ዩ ብሎ ነው የጠየቀው፣ አይተኸዋል ነው። ስለዚህ ፓስት ነው፣ ወይ አይቶታል ወይም አላየውም ማለት ነው። አለሙ መልስ ሲመልስ አይ ዲድ ኖት ሲ ሂም። አለሙ እሱን አላየሁትም። አለሙ አይ ዲድ ኖት ሲ ሂም። አለሙ እሱን አላየሁትም። ስለዚህ ይህ ሴንቴንስ እንግዲህ በፓስት ነው የመለስ አላየሁትም ብሎታል። አላየሁት ማለት አይ ዲድ ኖት ነው። ስለዚህ ዱ የዱ ፓስት ምን ሆነ? ዲድ። አላየሁትም ስንል አይ ዲድ ኖት ሲ ሂም፣ እሱን አላየሁትም ስል ነው። ዳዊት ዱ ዩ ኖው ሂም? ዱ ዩ ኖው አበበ? ዳዊት አበበን ታውቀዋለህ? ዱ ዩ ኖው አበበ? አበበን ታውቀዋለህ? አለሙ ሁ ኢዝ አበበ? አለሙ አበበ ማን ነው? አለሙ ሁ ኢዝ አበበ? አለሙ አበበ ማን ነው? ዳዊት አበበ ኢዝ ማይ ቤስት ፍሬንድ። ዳዊት አበበ የቅርብ ጓደኛዬ ነው። ዳዊት አበበ ኢዝ ማይ ቤስት ፍሬንድ። ዳዊት አበበ የቅርብ ጓደኛዬ ነው። ማይ ቤስት ፍሬንድ ማለት የማቀርበው ጓደኛ ወይም የልብ ጓደኛዬን ማይ ቤስት ፍሬንድ ማለት የኔ ቅርብ ጓደኛ እንደማለት ነው። ወይም የቅርብ ጓደኛ ስንል ማይ ቤስት ፍሬንድ እንላለን ማለት ነው። አለሙ በመቀጠል ምን አለ? አይ ዶንት ኖው ሂም። አለሙ አላውቀውም ማለት ነው። እሱን አላውቀውም አለ። አይ ዶንት ኖት ኖው ሂም። አይ ዶንት ኖው ሂም ማለት አላውቀውም ማለት ነው። ወይም እሱን አላውቀውም አለ። በመቀጠል ዳዊት ስለ አቋሙና ስለ ስትራክቸሩ መግለጽ ሲፈልግ ምን አለ? ዳዊት ሂ ኢዝ ቶል ኤንድ ፋት። ዳዊት ረጅምና ወፍራም ነው አለ። ሂ ኢዝ ቶል ኤንድ ፋት። ዳዊት ረጅምና ወፍራም ነው፣ እሱ ረጅምና ወፍራም ነው አለ። ከዛ ቀጥሎ አለሙ ምን አለ? ዱ ዩ ሃቭ ሂዝ ፎቶ? አለሙ የእሱ ፎቶ አለህ? ዱ ዩ ሃቭ ሂዝ ፎቶ? አለሙ የእሱ ፎቶ አለህ አለው። ሂዝ ፎቶ ማለት የእሱ ፎቶ ማለት ነው። ዱ ዩ ሃቭ ማለት አለ ምን የእሱ ፎቶ። ሂዝ ፎቶ ስንል የእሱ ፎቶ አለህ ብሎ ጠየቀ። ዳዊት ምን አለ? የስ በት ማይ ፎን ኢት ሺት ዳውን ራይት ናው። ዳዊት አዎ ግን ስልኬ አሁን ዘግቷል። የስ በት ማይ ፎን ኢት ሺት ዳውን ራይት ናው። አዎ ግን ስልኬ አሁን ዘግቷል። የስ አዎ፣ በት ማለት ግን፣ ማይ ፎን ኢዝ ሺት ዳውን ስልኬ ዘግቷል። ራይት ነው ማለት አሁን ማለት ነው። ራይት ነው አሁን ስልኬ ዘግቷል ስንል ራይት ነው ማለት ነው። በመቀጠል አለሙ ኦኬ ዳዝ ሂ ሃዝ ኤ ካር? አለሙ እሺ መኪና አለው ወይም እሱ መኪና አለው። ኦኬ ዳዝ ሂ ሃዝ ኤ ካር? እሺ መኪና አለው ስንል ነው። ዳዝ ሂ ሃዝ ኤ ካር? እሱ መኪና አለው። እሺ መኪና አለው። እሱ መኪና አለው ስንል ነው። ኦኬ ማለት እሺ ነው። ዳዝ ሂ ሃዝ ኤ ካር ማለት እሱ መኪና አለው ብለን ስንጠይቅ ነው። ዳዊት ምን አለ? የስ ሂ ሃዝ ኤ ብሉ ካር። ዳዊት አዎ ሰማያዊ መኪና አለው። የስ ሂ ሃዝ ኤ ብሉ ካር። አዎ ሰማያዊ መኪና አለው። ሰማያዊ የሆነች መኪና አለው አለ። ከዛ ቀጥሎ አለሙ ኦ የስ አይ ኖው ሂም። ኦ አውቀዋለሁ አለ። ኦ የስ አይ ኖው ሂም ማለት አዎን አውቀዋለሁ አለ። በመቀጠል ዳዊት ምን አለ? ዳዊት ሃው ዱ ዩ ኖው ሂም? እንዴት ታውቀዋለህ ነው። ሃው ዱ ዩ ኖው ሂም? እንዴት እሱን ታውቀዋለህ ነው። ታውቀዋለህ ብንል ግን ዲድ እንለው ቦታ ዲድ እናደርጋለን። ሃው ዲድ ዩ ኖው ሂም ካልነ እንዴት ታውቀዋለህ ነው። ይሄ ግን ዱ ስለሆነ እንዴት ታውቀዋለህ ስላለ ሃው ዱ ዩ ኖው ሂም? ዳዊት እንዴት ታውቀዋለህ? አለሙ ምን አለ? አይ ሶ ሂም ኢን ዘ ካፌ ዊዝ ዩ። አይ ሶ ሂም ኢን ዘ ካፌ ዊዝ ዩ። አለሙ ካፌ ውስጥ ከአንተ ጋር አይቼዋለሁ። አይ ሶ ሂም ማለት የሲ ኃላፊ ነው፣ የፓስት ነው። ሲ ማየት ነው። ሰው ከሆነ አይቼዋለሁ እንደማለት ነው። አይ ሶ ሂም ኢን ዘ ካፌ ዊዝ ዩ ካፌ ውስጥ ከአንተ ጋር አይቼዋለሁ።
አይቼዋለሁ ስለሆነ ሰው የተባለ ለዛ ነው። ሰው የሲ ፓስት ሰው አይቶታል ኦልሬዲ አይ ሶ ሂም አይቼዋለሁ እሱን የት ኢን ዘ ካፌ ካፌ ውስጥ ከማን ጋር ዊዝ ዩ ካንተ ጋር ማለት ነው። ስለዚህ ዊዝ ዩ ማለት ካንተ ጋር ማለት ነው። ዳዊት ቀጠለ። ዳዊት when did you see us when did you see us መቼ አየህን ማንን አስ እኛን ማለት ነው። when ማለት መቼ ነው። ዲድ ደግሞ ፓስት መሆኑን ነው። you see us መቼ አየህን አንተ መቼ አየህን ስንል when did you see us መቼ አየህን see us ማለት አየህን ማለት ነው። አስ ማለት እኛ ነው። when ማለት መቼ ነው። ዲድ ደግሞ ፓስት ስለሆነ መቼ አየህን ኦልሬዲ አይቶናል። ምን ማወቅ የፈለግነው ጊዜውን ብቻ ነው። when did you see us እኛም መቼ አየህን ማለት ነው። ዳዊት እኛም መቼ አየህን ወይም መቼ አየህን ማን እኛን እንደማለት ነው። አለሙ ምን አለ? on Sunday when you drink tea together on Sunday when you drink tea together እሁድ ዕለት አብራችሁ ሻይ ስትጠጡ when you drink tea together እሁድ ዕለት on Sunday ማለት እሁድ ዕለት እሁድ ማለት ነው። አብራችሁ ማለት together ምን ሻይ ስትጠጡ drink tea together ሻይ አንድ ላይ ወይም አብራችሁ ስትጠጡ ማለት ነው። when you drink tea together ማለት ነው። when you drink tea together እሁድ ዕለት አብራችሁ ሻይ ስትጠጡ ማለት ነው። ዳዊት ምን አለ? oh yes that is አበበ አዎ ያ አበበ ነው። that is አበበ ማለት ያ አበበ ነው። አዎ ያ አበበ ነው አለው ማለት ነው። oh yes that is አበበ አዎ ያ አበበ ነው። አለሙ so where did he go አለሙ ታዲያ የት ሄደ? so ማለት ታዲያ እና ማለት ነው። so where የት did he go የት ሄደ? ኦልሬዲ ሂዷል ጠፍቷል። did he go ማለት ሂዷል። ስለዚህ ፓስት የተጠቀምን ለዛ ነው። so where did he go ታዲያ እሱ የት ሄደ አለ። ዳዊት ምን አለ? I don't know can you call me for me I don't know አላውቅም can you call him for me ለሱ ልትደውልልኝ ትችላለህ? can you ትችላለህ call him ለሱ ልትደውልለት for me ማለት ለኔ እንዴት ነው በአንድ ላይ can you call me for me ማለት ለሱ ልትደውልልኝ ትችላለህ? ልትደውልልኝ ለማን? ለኔ for me ማለት ለዛ ነው። for me ካል ለኔ can you call him for me ለሱ ልትደውልልኝ ትችላለህ? ልትደውልለት ትችላለህና ልትደውልልኝ ትችላለህ ይለያል አይደል? ልትደውልለት ትችላለህ እና ልትደውልልኝ ለሱ ልትደውልልኝ ትችላለህ ይለያል። ምክንያቱም እኔን አጠቃልሎኛል። ልትደውልለት ትችላለህ ከሆነ ደግሞ እኔ የለሁበትም። ለሱ ልትደውልለት ትችላለህ እኔ የለሁበትም። ለሱ ልትደውልልኝ ትችላለህ እኔ ያለሁበት። ስለዚህ ፎር ሚ ማለት ለእኔ ማለት ነው። ካን ዩ ኮል ሚ ፎር ሂም ለሱ ልትደውልለት ትችላለህ የሚለው ለሱ ነው። በመቀጠል አለሙ ኦኬ ዱ ዩ ናው ሂዝ ፎን ነምበር ኦኬ እሺ ማለት ነው። የእሱን ስልክ ቁጥር ታውቀዋለህ? ኦኬ ዱ ዩ ናው ሂዝ ፎን ነምበር እሺ የእሱን ስልክ ቁጥር ታውቀዋለህ? ዱ ዩ ናው ማለት ታውቀዋለህ። ሂዝ ፎን ነምበር ማለት የእሱን ስልክ ቁጥር ታውቀዋለህ ስንል ዱ ዩ ናው ሂዝ ፎን ነምበር ሂዝ ፎን ነምበር ማለት የእሱን ስልክ ቁጥር ማለት ነው። የእሱን ስልክ ቁጥር ስንል ሂዝ ፎን ነምበር ዱ ዩ ናው ደግሞ ታውቀዋለህ ማለት ነው። ዳዊት ምን አለ? የስ በት አይ አም ኖት ሹር ኦፍ ኢት አዎ ግን እርግጠኛ አይደለሁም ስንል ነው። የስ አዎ በት ማለት ግን አይ አም ኖት ሹር ኦፍ ኢት ማለት እርግጠኛ አይደለሁም ማለት ሹር ማለት እርግጠኛ ኖት ሹር ደግሞ እርግጠኛ አይደለሁም ነው። አይ አም ኖት ሹር ኦፍ ኢት ማለት እርግጠኛ አይደለሁም በቁጥሩ ኢት ማለት በቁጥሩ ማለት ነው። በቁጥሩ እርግጠኛ አይደለሁም አይ አም ኖት ሹር አሁን ዝም ብዬ አም ኖት ሹር ማለት እርግጠኛ አይደለሁም ነው። ኦፍ ኢት ካል ከተጨመረበት ምንድን ነው ቁጥሩም እያመለከተ ነው። ኢት ማለት ለቁጥር ለነገሮች ነው። አይ አም ኖት ሹር ኦፍ ኢት ማለት እርግጠኛ አይደለሁም በቁጥሩ እንደማለት ነው። በሌላ አነጋገር አለሙ ኦኬ ትራይ ቱ ሪመምበር እሺ ለማስታወስ ሞክር። አለሙ ምን አለ? ኦኬ ትራይ ቱ ሪመምበር አለሙ እሺ ለማስታወስ ሞክር። ትራይ ማለት መሞከር ነው። ሪመምበር ደግሞ ማስታወስ ነው። ትራይ ቱ ሪመምበር ለማስታወስ ሞክር ማለት ነው። ዳዊት ኦኬ ፕሊዝ ትራይ ዚስ ነምበር ቁጥር ሰጠውና ምን አለ? እሺ እባክህ ይህን ቁጥር ሞክረው ወይም ሞክር አለ። ኦኬ ፕሊዝ ትራይ ዚስ ነምበር ትራይ ዚስ ነምበር ማለት ይህን ቁጥር ማለት ነው። ትራይ ዚስ ነምበር ካልክ ይህን ቁጥር ሞክረው ማለት ነው። አለሙ ኦ ዲስ ኢዝ ዘ ሮንግ ነምበር ትራይ ቱ ሪመምበር አገን
ይህ ቁጥር የተሳሳተ ነው። እንደገና ለማስታወስ ሞክር ነው። ዚስ ኢዝ ሮንግ ነምበር ማለት ይህ ቁጥር የተሳሳተ ነው። ሮንግ ማለት የተሳሳተ ነምበር ቁጥር የተሳሳተ ነምበር ነው። ትራይ ቱ ሪመምበር አገን ማለት ደግሞ እንደገና ለማስታወስ ሞክር። ትራይ ቱ ሪመምበር አገን እንደገና ለማስታወስ ሞክር። ትራይ መሞከር ነው። አገን ማለት እንደገና ሪመምበር ማስታወስ ነው። ሶ ትራይ ቱ ሪመምበር አገን ማለት እንደገና ለማስታወስ ሞክር ነው። ሶ ሮንግ ነምበር ማለት የተሳሳተ ቁጥር ነው ማለት ነው። ዳዊት ፕሊዝ ትራይ አገን ዊዝ ዚስ ነምበር እባክህ በዚህ ቁጥር እንደገና ሞክር። ፕሊዝ ትራይ አገን ዊዝ ዚስ ነምበር እባክህ በዚህ ቁጥር እንደገና ሞክር። ፕሊዝ እባክህ ትራይ አገን ማለት እንደገና ሞክር። ዊዝ ዚስ ነምበር በዚህ ቁጥር እባክህ በዚህ ቁጥር እንደገና ሞክር ስንል ፕሊዝ ትራይ አገን ዊዝ ዚስ ነምበር ፕሊዝ ትራይ አገን እንደገና ሞክር በዚህ ቁጥር ማለት ነው። ዊዝ ዚስ ነምበር ማለት በዚህ ቁጥር እንደማለት ነው። አለሙ ማለት ኢትስ ኦልሶ ዘ ሮንግ ነምበር ኢት ዳዝ ኖት ወርክ ይህ ቁጥር የተሳሳተ ነው። አሁንም የተሳሳተ ነው፣ አይሰራም። ኢትስ ኦልሶ ማለት ኢትስ ኦልሶ ደግሞ ወይም እንደገና ይሄ ኢትስ ኦልሶ ይህም አይሰራም እንደማለት ነው። ይህም አይሰራም። ኢትስ ኦልሶ ዘ ሮንግ ነምበር ይህም የተሳሳተ ቁጥር ነው። ኢት ዳዝ ኖት ወርክ አይሰራም ማለት ነው። ምኑ ቁጥሩ ኢት ማለት ቁጥሩ የደወለው ቁጥር ማለት ነው። ኢት ዳዝ ኖት ወርክ አይሰራም። ይህም አይሰራም ስንል ኢትስ ኦልሶ ዘ ሮንግ ነምበር ኢት ዳዝ ኖት ወርክ ይህም ቁጥር የተሳሳተ ነው፣ አይሰራም። ዳዊት ናለ ኦኬ ቴንክ ዩ ቬሪ ማች አይ ዊል ሲ ሂም ኢን ደ ካፌ እሺ በጣም አመሰግናለሁ፣ ካፌ ውስጥ አየዋለሁ። ኦኬ እሺ ቴንክ ዩ ቬሪ ማች በጣም አመሰግናለሁ። አይ ዊል ሲ ሂም ኢን ደ ካፌ ካፌ ውስጥ አየዋለሁ። አይ ዊል ሲ ያለመለ ገና ሊያው ስለሆነ ፊውቸር ቴንስ የተጠቀመ ለዛ ነው። አይ ዊል ሲ አየዋለሁ ማንን እሱን። አይ ዊል ሲ ማንን ሂም እሱን። የት ኢን ዘ ካፌ ካፌ ውስጥ። ኢን ዘ ካፌ ማለት ካፌ ውስጥ አየዋለሁ እንደማለት ነው። አይ ዊል ሲ ሂም ኢን ዘ ካፌ ማለት ካፌ ውስጥ አየዋለሁ ገና ሊያየው ሂዶ ሊያየው ነው ማለት ነው። ሶ ዲስ ሴንቴንስ ኢንዲኬትስ ፊውቸር ቴንስ ማለት ነው። አለሙና ኦኬ ጉድ ላክ እሺ መልካም እድል አለው። ኦኬ ጉድ ላክ ማለት መልካም እድል። ዳዊት ምን አለ? ቴንክ ዩ ሲዩ ላተር ሲዩ ላተር አመሰግናለሁ በኋላ እንገናኛለን ማለት ሲዩ ላተር ማለት በኋላ እንገናኛለን ማለት ነው። አለሙ ምን አለ? ከዛ ቀጥሎ ፕሊዝ ሳይ ሄሎ ቱ ሂም ፎር ሚ እባክህ ሰላም በልልኝ ስንል ፕሊዝ ሳይ ሄሎ ቱ ሂም ፎር ሚ ሄሎ ማለት ሰላም ማለት ነው። ሂም ማለት ለሱ ነው። ፎር ሚ ማለት ደግሞ ለእኔ ማለት ነው። ሶ ፕሊዝ እባክህ ሳይ ሄሎ በልልኝ ሰላም ቱ ሂም ለሱ ፎር ሚ ለእኔ እባክህ ሰላም በልልኝ ለማን? ለእኔ። ፎር ሚ ማለት ለእኔ ማለት ነው። ሶ በአንድ ላይ እባክህ ሰላም በልልኝ ወይም ሰላም በልልኝ ስንል ፕሊዝ ሄሎ ቱ ሂም ማለት ለሚባለው ሰው ማለት ነው። ሳይ ሄሎ ቱ ሂም ፎር ሚ እባክህ ሰላም በልልኝ ለማን? ለእኔ። ፎር ሚ የሚባለው ለዛ ነው። እንግዲህ የዛሬ ዲያሎግ ይህን ይመስላል። ፕራክቲስ በደንብ አድርጎበትኝ እንደዚህ ታሪኮችን እያመጣ ወይም በጋራ ትሬኒንግ እናደርጋለን ማለት ነው። ታዲያ ሳብስክራይብ እና የደወል ምልክት ጥቅ ማድረጋችሁን እንዳትረሱ። ይህንን ቪዲዮ ደጋግማችሁ በማየት እውቀታችሁን የእንግሊዘኛ ችሎታችሁን አዳብሩ። ላለሁኝ ስላዳመጣችሁና እስከዚህ አብራችሁን ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሆኖ። እንግዲህ ስለ ፊውቸር ቴንስ፣ ፓስት ቴንስ እና ስለ ፕሬዘንት ኮንቲኒዩስ ቴንስ የተለያዩ ቪዲዮዎችን ውስጥ ላይ እያያችሁ ማየት ትችላላችሁ። ስለ ግራማቲካል እንዲሁም ሌላ የተለያዩ ሴንቴንሶችን እየሰራሁላችሁ ነው እየተቸገርኩኝ። እናንተ ደግሞ በደንብ አይታችሁ በእርግጠኝነት በደንብ ከተከታተላችሁ በአጭር ቀን ውስጥ ጥሩ እንግሊዘኛ ተናጋሪ እንደምትሆኑ ተስፋ አደርጋለሁኝ። መልካም ጊዜ ይሁንላችሁ። ግን በድጋሚ የምነግራችሁ እንግሊዘኛ የሚለመደው አንድ ቪዲዮ በማየት አይደለም። ቪዲዮውን አይቶ ደግሞ በራስ በመሞከር ደጋግሞ በማንበብ እንዲሁም በየጊዜው ፕራክቲስ በማድረግ ነው። የምታዩትን ነገር በአማርኛ ከማውራት ወይም በራሳችሁ ቋንቋ ከማውራት ይልቅ ወደ እንግሊዘኛ ቀይራችሁ ለመማገር በመሞከር በአጭር ጊዜ ውስጥ ጥሩ ተናጋሪ ትሆናላችሁ። ብትንተባተቡም ቢጠፋባችሁም ምንም ሳትጨነቁ ትሬኒንግ በየጊዜው ማድረግ ይኖርባችኋል። አመሰግናለሁ።